በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የተባረካችሁ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ በጸጋው ተደግፋችሁ ይህን ጊዜ ሰጣችሁ መዳን ያለም ስምብሩክ ይሁን ደምቆያችሁ ጸናችሁ ተዘረጋች እጁ መስቀል ላይ በተሰቀለሽ ጊዜ የሞታችን ስልጣን የሞት ስልጣን ተሰብሮ ለዘላለም ክብርና ወደ ልጅነት ስላሻገረን ስሙ ብሩክ ይሁን። ቤተሰቦቼ የገሪዛን ቻናል ሊሰፋ መታረጉትን አስተዋጽኦ ከልቤ አመሰግናለሁ። እግዚአብሔር ይባርካችሁ ላለሁ ሰዎች ትምርቶቹ እንዲሰማችሁ ስለምታካፍሉ በዚህም ደግሞ እግዚአብሔር ስለመከረን መስጋና ይገባዋል። እናንተም ሰብስክራይብ አድርጋችሁ እንዲሁም ላይክ ስለምታደርጉ ያላችሁን ሐሳብ አስተያየት ስለምትሰጡ እግዚአብሔር ይስጥልኝ። እንግዲህ አንዳንድ ሰዎች ሰው ይጣላኛል ብለው ያስባሉ። ለምንድነው ሰው ይጣላኝ ብለው ያስባሉና ይሄ ደግሞ በጣም የህይወት ትልቁ ተግዳሮት ነው። በሰው ዘንድ መወደድ ስለምንፈልግ ነው ጥሩ ልብስ የምንለብሰው። በሰው ዘንድ መወደድ ስለምንፈልግ ነው በጣም መልካም ነው የምንለውን ማንነት ለመምሰል የምንሞክረው። የሰው ትኩረት ለማግኘት በጣም ብዙ ነገር እናረጋለን። ሴቶችም ወንዶችም ተፈጥሯዊ ነው በሰው መወደድ። ሰውን ወደ ራስ የመሳብ ህገ ተፈጥሮ ተፈጥሯዊ ነው። ስለዚህ ወንዱም ሴቷም መወደድ ይፈልጋሉ። አይደለም እኛ እግዚአብሔርን መወደድ ይፈልጋል በእኛ። መወደድ መፈለግ ችግር የለውም። ግን ለምንድን ነው አንዳንዴ ግን ሰዎች እንደምናስበው የማይወዱ ወይም እንደሚወዱ ሊነግሩን ያልፈለጉት የሚለውን ጥያቄ መጠየቅ ያስፈልጋል። እንግዲህ ምክንያቶቹ ብዙ ናቸው። ሰዎች እኛን እንዳልወደዱ ወይም አለመወደዳቸው ብዙ ምክንያቶች ይኖሯቸዋል። እስቲ አንዳንዶቹን እናያቸው። የመጀመሪያው ምክንያት በጣም ኃይለኛ ሰዎች ሆነ ሊሆን ይችላል። አንድ ሴት በጣም ኃይለኛ ወይም አንድ ወንድ ኃይለኛ ሆኖ ግን ያን ኃይለኛነቱ ስለለመደው አያውቀውም ወይም አታውቀውም። በጣም አስፈሪ ንግግሮች የሚናገር ሲናገር ወይም ስትናገር በምትናገረው ጣል በምታደርገው ቃል የሰውን ልብ የምትወጋ ግን ያን ንግግር እሷ ንግግር አድርጋ የምትቆጥር ክፉ መናገርን ሰው ላይ አቃቂር መውጣትን ወይም ሰውን ማጣጣልን ልክ እንደ ሻይን ጠጣ ቡናን ጠጣ እንደማለት ቀላል አድርጋ የምታስብ ከመልመዷ የተነሳ ወይም ከመልመዷ የተነሳ እንደዚህ አይነት ነገሮች ልምምዶች ይኖሩናል። አናቀው የሆነ ተዘፍቀንበት ያደግንበት ይሄ ዓለም ከዛ ስንወጣ አለ አቧራው፣ አመዱ፣ ጭቃው ምናምን ይዘን የመጣ ነው ማለት ነው ማንነታችን ተለጥፎ የሚታይ። ስለዚህ ሰዎች ቀረብ ብሎ ሲያዩን እኛ የሚያስተነግጥና የሚያሳፍር ነገሮች እንናገር ወይም እናደርግ ይሆናል። ይህም በአድረጋችን ደግሞ አይነግሩ ነው። ጆሮ ለባለቤቱ ባዳ ነው እንደሚባለው ብዙ ጊዜ ሰዎች ምን ታዝበው መሄድ ይመርጣሉ። እየተዋረድን ግን ሲነግሩን ያዋረዱን ይመስላቸዋል። እነሱም በማጣታችን አንዷ ሴት ባባያን ወንዱን ወይም ጓደኛዋን ሴት ጓደኛዋን በማጣቷ አንድ ወንድ ጓደኞቹን ቤተሰቦቹን ወይም ደግሞ ፍቅረኛውን በማጣቱ እየተጎዳ ግን ይሄ ችግር ነው ብሎ የሚነግረው ሰው ደግሞ እንዳይጎዳ ብሎ አይነግረው። ከዚህ የተነሳ ማናቀው ማንነታችን ሰውን እየገፋ ያሽቀነጥርብናል። ሰው ስለጠፋ አይደለም እናንተ ደግሞ ብቻኞች እንድትሆኑ ዕጣ ፈንታ ስለሰጣችሁም አይደለም። አትወደዱም ብላላችሁ አንደን በተፈጥሮ ትንሽ የተሸከምና ትንሽ ነገር እሷ ምናልባት ከሰው ጋር ማታኖር ትሆናለች። ትንሽ እኮ ትሆናለች። ምንድን የሚለው እግዚአብሔር ቃል ወይናችን አብቧል ጥቃቅን ቀበሮዎችን አጥምዳችሁ ያዙልን ይላል።
ወይኑን እንዳይበሉ ተቃቅኖቹ ናቸው ማይታዩትና እላችን ላይ ያሉ ማይታዩትን ማጥመድ ግን ያስፈልጋል። ምንድነው ችግሬ? ያን ደሞ ችግር ለይቶ ለማወቅ አብሮ ነው የነበረ ሰው ሲለየን የተቀሳቸውን ሐሳቦች በደም ማሰላሰል ነው። አንቺ እኮ እንደዚህ ብለሽኛል ወይ ዋሽተኛል ወይ ምን ዳርገሽኛል ስንል ሲሉን ሰዎቹ ያረክነው ያ ነገር ጎጂና ሰውን ገፍቶ ካጠቀባችን እስከማራቅ የሚደርስ ከባድ በሽታ መሆኑን እንድንገነዘብ ያደርገናል ማለት ነው። ስለዚህ የመጀመሪያው ምክንያት ሰው እንዲጠላን የሚያደርገን እላችን ላይ ተሸክመን እኛ ማናየው ጎጂ ልምምድ ነው። አንደኛው ነገር ይሄ ነው። ሁለተኛው ሰው እንዲጠላን የሚሆነው ሰው ይጠላኛል ብለን ከመሰብ የምናመጣው ውጤት ነው። በተወሰነ ህይወት አጋጣሚ ያልወደደን ሰው ሊገጥመን ይችላል። እንዲሁ ዝም ብሎ ሰው ሁሉም ሰው አይወድም። ያ ያልወደደን ሰው የተናገረን ወይም ያረገን ነገር አይምሯችን ውስጥ ይቀርና ሰው እንደማይወደን እንዲሰማን ያረገናል። ስለዚህ እኛ ምን ብለን እናስባለናሎቻችን በቃ ሰው አይወደኝም፣ ሰው አይወጣል፣ ሰው አይበረክትልኝ የሚለውን በተደጋጋሚ ነው የምንለው ስለምናምነው ነው። ሰው የልቡን አይደል የሚናገረው፣ ከልብ የሞላውን በአፉ ይናገራል ነው የሚለው ወንጌል። እምነቱ ሰው አይወጣልኝም የሆነ ሰው አይወጣለት። እምነቱ ሰው ይጠላኛል የሆነ ሰው አይወደው። ሰው አገኝም ምንም ነገር ቢቆፍር አይሆንም። ምክንያቱም እምነቱ ሰው አይወጣልኝም ብሎ ነው። እምነት ደግሞ ትልቅ የስበት ህግ ነው። ሰዎችን ጥላቻ የምታምኑ ጥላቻ፣ ፍቅርን የምታምኑ ፍቅርን ነው የምትስቡት። እግዚአብሔር ከዚህ ቀደም ትምህርናል ዓለምን በመሳሳብ ህግ አይደል የተከለው? መሬት እኛን ትስበናለች፣ ፀሐይ መሬትን ትስባታለች። እንዲህ ይሁን ነው፣ በመሳሳብ ህግ ነው፣ በፍቅር ህግ ነው የቆመው። አንዳንደኛ ሳናቀው አሉታዊ ነገር አፍቀረናል። በውስጣችን ሰው አይወጣልኝም፣ ሰው እንደዚህ ያደርገኛል፣ እጄ ሰባራ ነኝ የምንለው ነገር እምነቱ ስለሆነብን፣ በትክክልም እጄ ሰባራ ማለት ማንመሰገን፣ ማንወደድ፣ ለፍተን ጠብ ማይል ሰዎች ከተወሰነ ጊዜ በኋላ ትተውን የሚሄዱ ሰዎች የምናምነው ያን ነው። ሁሌ የምንናገረዋለን። ስለዚህ በዙሪያችን ሲሽከረከር ይኖራል ማለት ነው። ስለዚህ ለዚህ መድኃኒቱ አለመናገር፣ ይህንን ነገር አለማመን። እንደውም በተቃራኒ ሰው ይወደኛል፣ በጣም ለኔ ብዙ ሰዎች አሉ። ኤልያስ በመጽሐፍ ቅዱስ ላይ ሰው የለም ብሎ ነበር፣ እንዲህ ሰምቶት ነበር። ሰው የለም ብቻዬን ስለሆንኩ ግደለኝ ብሎ ሲጸልይ እግዚአብሔር ምንድን ያለው? ለበዓል ወይም ለጣዖት ያልሰገዱ 7000 ሰዎች ያንተ ቤት ያሉኛል። ስለዚህ የሚወዱ 7000 ሰዎች እንዳሉ ማሰብ ያስፈልጋል። ብዙ ሰዎች ተደጋጋሚ እሱን እምነት እስኪሆን ድረስ ማሰብ ያስፈልጋል። እግዚአብሔር ቃል ልብን አጥብቆ ጠብቅ፣ የህይወት መውጫ በእርሱ ነው ይላል። እንግዲህ ልብ እምነቱ ነው። ልብ የተባለው እምነታችን ነው። የልባችን ዋናው ኃይል እምነታችን አይደል? ምናምነውን ነው የምንኖረው በህይወታችን። የሁለተኛ ምክንያት ነው። ሶስተኛ ምክንያት ዝም ብሎ የማይወዱ ሰዎች ደግሞ አሉ። ዝም ብሎ የማይወዱ ይወላችሁ ሰው መንፈሱ በራሱ ይተዋወቃል፣ ስጋው እንደሚተዋወቅ። አንዳንዴ ስጋው ይዋደድና መንፈሱ አይዋደድም። ከዚህ ሰው ጋር መሆን እኔ አይመቸኝም፣ ከዚህ ሴት ጋር መሆን አይመቸኝም የሚሉ ሰዎች አሉ፣ ምንም የማያውቁትን ሰው። ያ ምንድነው? መንፈሳቸው ከመንፈሱ ጋር ይቃወማል። ለምሳሌ አንዱ በጣም የቅንነት መንፈስ ይኖረዋል፣ አንዱ ደግሞ ተንኮል የሚወድ ይሆናል። ተንኮል የሚሆነው የቅንነቱን መንፈስ አይወድም። ሰውየውን ቅኑን ሰውየ ከመቅረብ ይልቅ የእሱ ቢጤ ተንኮለኛውን ሰው ይፈልጋል። ሐሜት የሚወድ ሰው ሐሜተኛ ሰው ይፈልጋል። ስለዚህ የማይወዳችሁ እናንተ ውስጥ ያለው ነገር እሱ ስለሌለ ስለማይፈልገው ነው። መንፈሱ የእናንተ መንፈስ ስለማይቀበል አንዳንድ ሰዎች ኢቭን ወዳችኋትም ወይም ወዳችሁትም በፍጹም የማይቀበል ሰው አለ። ያን ሰው በአስገዳጅነት አፍቃሪና ወዳጅ ማድረግ አይቻልም በግድ። ስለዚህ ይህን እውነት ተቀብሎ ከማይወደን ሰው ጋር መራቅ ነው። አይመቸኝም ሰውዬ። መንፈሳዊ ዓለም ውስጥም አለ የሚገርማችሁ። ዝም ብለው የማይወዱትን ሰው መንፈሳቸው የማይወደውን ሰው በቤተክርስቲያንም ውስጥ በጣም ነው የሚጠሉት። እንደውም በቃ ምንም ነገር ፈጥረው ማስወገድ ይፈልጋሉ ያን ሰው። ከፍተኛ ተጽዕኖ የሚፈጥር ስሜት ነው ይሄ።
ሰውን ዓለም ውደድ ዝም ብሎ ሰው መጥላት ይሄ መንፈሳዊነት ሲያድግ የእግዚአብሔር ፍቅር በልባችን ሲገባ የክርስቶስ ልብን በውስጣችን ስናገኝ ነው የሚስተካከለው። ሰውን ሁሉ በክርስቶስ ማየት ስንጀምር ይስተካከላል። እስከዛ ግን ሰዎች ላይወዱን ይችላሉ። ካወደዱን ስለነሱ መጨነቅ የለብን። ስለሚወዱን እልፍ አይላፋት መጨነቅ ነው ይሻል። ይሄ እንግዲህ ሌላው እንዳንወደድ ያው በተፈጥሮ ሰዎች የማይወዱ ሰዎች ስለሚገጥሙ ነው። አራተኛውና ትልቁ ለመወደድ ምንም ፍላጎት አለማሳየት፣ ቀዝቃዛ የመሆን መወደድን በራሱ እንደ ኃጢአት ወይም እንደ ስንፍና መቁጠር። መፈቀር መወደድ እንፈልገዋለን ግን አናረጉ። መግባባት፣ ተግባቦት፣ አብሮ መጫወት፣ መቀላቀል፣ መዋሃድ፣ ራስን መጠበቅ፣ ቆንጆ መሆን፣ መንፈሳዊ ሰው መሆን፣ እንደዚህ ነገሮችን ማያረጉ ደግሞ አሉ። ስለዚህ እነሱ አይን ውስጥ አይገቡ። ምናልባት እንደዚህ ሰው አጠገባቸው የሚረዳቸው ሰው ይሆናል የሚያውቃቸው የሚወዳቸው። እንደዚህ ራሳቸውን ጣል ያደረጉም ሰዎች በሚፈልጉት ልክ ሰዎች ላይወዷቸው ይችላሉ። ያው ፍቅርን በተአምራት አናመጣው። ፍቅር በተአምራት አይመጣም። ምንም ነገር በምድር ላይ ያለፋል። ህይወት በምድር ላይ ምቱ ሰልፍ ናት ይላል ኢዮብ 7:1 ላይ። ሰልፍ ነው፣ በሰልፍ ነው ሁሉም ነገር። እንኳን መውደድ አይደለም ትንሹ እንጀራ እንኳን የአስር ብር እንጀራ እንኳን ገዝተን ብለው እንጀራ በስንት ሰልፍ የተሰራ ነው። ስለዚህ ሰዎች እንዲወዱን እኛም በራሳችን የራሳችንን አስተዋጽኦ ማድረግ አለብን። ንጹህ መልበስ፣ መልካም ሰው፣ ጥሩ ሰው መሆን፣ መልካም መናገር፣ ጄኒውን መሆን፣ እውነተኛ ሰው። ብዙ ጊዜ እውነተኛ ሰው ሰዎች ይወደዳሉ። እውነተኛ ሰው ሆን፣ አለማስመሰል፣ ድራማ አለማብዛት፣ እነሱ ነገሮች መጠንቀቅ፣ ተጫዋች መሆን፣ መቀላቀል፣ ሰው ማዳመጥ፣ እነዚህ ነገሮች ይጨመሩ። አጠገባችን ያለ ሰው እንደሚፈልገን ያሳያል። ምክንያቱም እንፈልግ ገብተናላ ወደ ህይወት። ዝም ብለን ዴድ ሲ ውሃ አንወጣ እንገባ። እዛው ህይወት የሌለው ሰው ሆነ መኖር የለብንም። ሰውም በህይወታችን እናስገባ፣ እኛም ወደ ሰው አንሄድ። እንደሰን ነገር የተረሳ ሰው ሊያደርገን ይችላል ማለት ነው። እንግዲህ ብዙ እንደተማንበት ተስፋ አለኝ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ብላ ጥበቃ አብረን ይሁን። ቀስ እኔ እንደናቆየው